በአዲስ አበባ የሚገኙ ወጣቶችን በማስተባበር ለአረንጓዴ አሻራ መርሃ ግብር በከተማዋ ሁሉም አካባቢዎች ችግኝ እየተከለ እንደሚገኝ የአዲስ አበባ ብልጽግና ወጣቶች ሊግ አስታወቀም ዛሬ የሊጉ አመራሮችና አባላት በጋራ በመሆን በንፋስ ስልክ ላፍቶ ወረዳ 3 ችግኝ ተክሏል ወጣቶች የአረንጓዴ አሻራን መርሃ ግብር እንዲሆን በያሉበት አካባቢ ሁሉ ችግኝ በመትከል እየተሳተፉ እንዳሉ የከተማዋ ብልጽግና ወጣቶች ሊግ ፕሬዝዳንት አእምሮ አዱኛ ተናግሯል በከተማዋ በዚህ ክረምት ሊተከል ከታቀደው 72 ሚሊዮን ችግኝ ውስጥ 2 ሚሊዮን የሚሆነው በወጣቶች ሊግ የሚከናወን እንደሆነም ተነግሯል ችግኝ በሚተከልበት ወቅት ለኮሮና ቫይረስ በማያጋለጥ መልኩ እንደ እየተከናወነ እንደሚገኝ የተገለጸ ሲሆን ጥንቃቄ በማድረግ በሁሉም ክፍለ ከተሞች የችግኝ እንደሚቀጥል የሊጉ ፕሬዚዳንት አስታውቀዋል በሁሉም በከተማ አስተዳደር በአስሩም ክፍለ ከተሞች በ121 ወረዳዎች የችግኝ የሚተከልባቸው ቦታዎች የቅድመ ዝግጅት ስራ እየተሰራ ይገኛል እንደ ከተማ አስተዳደር እዚህ ላይ በዋናነት በዋናነት ያሉንን አባላት ብዙሀን ወጣቶችን አሳትፈን ሁሉም በከተማ አስተዳደራችን ደረጃ አረንጓዴ አሻራችንን እናሳርፍ የሚለው ጥሪ እንዲሳካ የበኩላችንን ሚና የምንወጣ ይሆናል ማለት ነው